ሰላም የሀገሬ ልጆች እንዴት ናችሁ? ዜድ ሀበሻ ቻናል ነኝ። ዛሬ አልጫ ዶሮ ወጥ ልሰራ ነው። አልጫ ዶሮ ለመስራት የሚያስፈልጉን ነገሮች ነጣ ያለ እንደዚህ አይነት እየተደቆ የተከተፈ ሽንኩርት ያስፈልገናል። ቀዩን ሽንኩርት ባንጠቀም ጥሩ ነው ላልጫ። ነጩ ሽንኩርት ነው መጠቀም ያለብን። ዶሮና ሎሚ ያስፈልገናል። የተገነጠለ መግዛት እንችላለን። እኔ ገንጥዬ ነው ያስቀመጥኩት። ማጠብ ብቻ ነው የሚጠበቅብኝ። እንቁላል እና ዶሮ ያው ቀርቧል። ከዛ ከሽንኩርቱ ጋር ደግሞ የምናቁላላበት ዘይት ያስፈልገናል። እኔ ሩብ ካፕ ነው ያረኩት ኦሊቭ ኦይል። እርድ ያስፈልገናል፣ ቅቤ፣ ይሄ ደግሞ ነጭ ቅመም ነው፣ ነጭ ቅመም፣ ቃሪያ፣ እንደዚህ የተከተፈ ሰንጠቅ ሰንጠቅ ያለ ቃሪያ ከነ ፍሬው ቢሆን ቆንጆ ነው ለቃናው። እዚህ ጋር ደግሞ ፈጭቼ የቲማቲም አስቀምጫለሁኝ፣ ወጡ እንዳይቀጠን ማለት ነው፣ ለስልስ ይሆናል ማለት ነው። ሌላው ደግሞ የተፈጨ ነጭ ሽንኩርትና ዝንጅብል እዚህ ጋር አለኝ። ጨው ደግሞ ያስፈልገናል። እነዚህ ግብአቶች በጣም የሚያስፈልጉ ነገሮች ናቸው። ሎሚ ደግሞ ማጠቢያ ያስፈልገናል። 1 2 3 4 5 6 7 8 9 10 11 ነገሮች ያስፈልጉናል ማለት ነው። ከእነዚህ ነገሮች ውጪ እናጣፍጣለን ብለን የምንጠቀምበት ነገር ቢኖር አልጫውን እንዳያበላሽብን አድርገን እንጠቀማለን ማለት ነው። አሁን በመጀመሪያ ሽንኩርቱን እጥድና ዶሮዬን አጥባለሁኝ። ዶሮ ሲሰራ እየተቆላላ ዶሮ ይታጠባል። ሽንኩርታችንን መጀመሪያ እንደዚህ እንጥድና እናቁላላለን። ውሃው መጠጥ እስከሚልልን ጠብቀን፣ ውሃው መጠጥ ሲልልን ደግሞ ዘይት እንጨምራለን። መጠጥ ካላለ እንዳትጨምሩ፣ የወጡን ቃና ያበላሸዋል። የሽንኩርት ውሃ መጠጥ ሲል ዘይት እንጨምርና እናቁላላለን። አሁን ዘይት ጨምራለሁን። ሽንኩርቱ መጠጥ ብሏል። ሽንኩርታችን እንደዚህ ቀላ ብሏል። ቀላ ሲል እንደዚህ ሽንኩርት በቃ ዶሮ ዋናው ስራ ሽንኩርት እንደዚህ አቁላልቶ መልኩን መቀየር ነው ትልቁ ስራ። ሽንኩርታችን እንዲቀላ ሲል ደግሞ የፈጨሁትን ቲማቲም ጨምራለሁ። እኔ ቲማቲም ማንኛውንም አይነት ቲማቲም መጠቀም እንችላለን። እኔ ቤት ውስጥ ነው የፈጨሁት። ክትፍ ካረግን በኋላ በሽንኩርት መፍጫ ስንፈጨው እንደዚህ ይሆናል። ላልጫ ማለት ነው። ሽንኩርቱ እንዲሟሟልን ደግሞ ትንሽ ጨው ጣል አድርገን እናማስለዋለን። ትንሽ ጨው ሲነካው ሙሙት ነው የሚለው። ዶሮ እያጠብኩ ነው የማቁላላው። ዶሮ ስታጥቦ ስታቁላሉ ስታጥቦ ስታቁላሉ በየመሃል በየመሃሉ ማለት ነው። እንደዛ ነው የሚሆነው ዶሮ ሲሰራ። ቆንጆ ነው። አሁን እንደዚህ ደግሞ ትንሽ ዘፍዘፍ አድርገዋለሁ። ቆንጆ ነው ለዶሮ ቁሌት። እንቁላል ደግሞ እንደዚህ ይቀቀላል። ውሃ ጣል እያደረግን እንደዚህ እናቁላለዋለን። አሁን ውሃ ጣል እያደረኩኝ አቁላልቸዋለሁኝ። ይህንን ይመስላል የተቆላላ ቁሌት። ቲማቲሙ፣ ሽንኩርቱ፣ ጨው፣ ዘይት ነው ይሄ። አሁን እጨምራለሁኝ። እሳቱን ቀነስ እናደርግና እንጨምራለን ያጠብነውን ስጋ። ይሄ መላላጫ ነው። በደንብ ነው ያጠብኩት በሎሚ አድርጌ። እንደዚህ አይነት ዙር የሆኑ ነገሮችን ደግሞ እንደዚህ ሰንጠቅ ሰንጠቅ እናደርጋቸዋለን። መሀላቸው ላይ መላላጫ ታፋ የሆኑትን እንደዚህ ሰንጠቅ ሰንጠቅ አድርገን በቃ መጨመር ነው። አጥቤ መጥለያ ላይ ነው ያረኩት። ጥንፍፍ እንዴት ውሃ እንዳይኖረው ጥንፍፍ እንዴት ጨምቀን መጥለያ ላይ እናደርገዋለን። እንደዚህ አድርገን ማለት ነው። እንደውም ለብ ባለ ውሃ ነው ጠብ ያደረኩት። እንደዚህ ሰንጠቅ ሰንጠቅ አድርገን እንጨምራለን። ከዛ ቀስ ብለን ቦታ ቦታ እናስይዛለን። አልጫ ዶሮ ይሰራል እንደዚህ። ቲማቲሙ ደግሞ ብታዩ ቀይ ነው የሆነው። ይኸው ቀይ ነው የሆነው ቲማቲሙ። እርድ ሲገባበት ደግሞ ቆንጆ ነው የሚሆነው በቃ። ከዛ አሁን እርድ ጨምራለሁኝ። እርድ ሊወጣ ሲል መጨመር እንችላለን። አሁንም መጨመር እንችላለን። ከዛ ደግሞ ነጭ ቅመም። ነጭ ቅመም ማለት ይሄ ነጭ አዝሙድ ማለት ነው። ነጭ አዝሙድ እና ጥቁር አዝሙድ አላለን። ጥቁር አዝሙድ ለቀይ ወጥ፣ ነጭ አዝሙድ ደግሞ ለዚህ ጭምር እናደርጋለን። ቆንጆ ነው። ጨምሩበት በደንብ አድርጋችሁ።
የተፈጨ ነጭ ሽንኩርትና ዝንጅብል ደግሞ ካለ እንደዚህ ደግሞ ጭምር እናደርጋለን። እሳቱን ቀነስ አድርጌ እንደዚህ አድርጌ አብስየዋለሁኝ። ቆንጆ ሆኗል። ቆንጆ ሆኖ ነው የበሰለው። አሁን የቀረኝ ቃሪያ፣ ጨው፣ ቅቤ ጣል ጣል ማድረግ ነው። የቀረው ነገር ቢኖር እሱ ነው። እንቁላል እንደዚህ ሰንጠቅ ሰንጠቅ አድርገን ጣል ጣል እናደርጋለን። ቃሪያ እንጨምራለን። እንደዚህ ቆረጥ ቆረጥ አድርገን ቆንጆ ነው የሚሆነው። ዶሮ አልጫ እንደዚህ ይሰራል። ጨው ትንሽ አንሶኛል። እናስነስበት ትንሽ ጨው ጨምራለሁ። ከዛ ቅቤ ቅቤ ጣል አድርጌ ማውጣት ነው። ቅቤ ነጭ ቅቤ ተጠቀሙ። እንደዚህ የተነጠረ ቅቤ ተጠቀሙ። ነጭ ቅቤ አይሆንም፣ ለዶሮ አይሆንም። ዶሮ ደግሞ ያለ ቅቤ አይሆንም። ያው የታወቀ ነው፣ ታውቃላችሁ። እኔ አንጥሬ ያስቀመጥኩት ቅቤ ነበረ፣ እሱን ነው አሁን የጨመርኩት። በቃ ምን ቀረን? ምንም አልቀረንም። አሁን እነዚህ ነገሮች ሲዋዋዱ ማውጣት ነው። እኔ ትንሽ ከፍ ያለ ነው ዶሮ፣ እንደ አቅማችን፣ እንደ መጠናችን፣ እንደ ዶሯችን ነው የምንመጥነው ቅቤውን ምኑን ምኑን ስንጨምር ማለት ነው። ዝም ብለን አይደለም የምናደርገው፣ መጠኑን እያየን ነው የምንጨምረው። እንደዚህ ቀስ ብለን ገልበጥ እናደርገዋለን፣ እናንቀሳቅሰዋለን። መቀላቀል ማለት ነው። ቅቤውን፣ ቅመሙን፣ ዶሮውን፣ ቃሪያውን እንደዚህ እንቀላቀላለን። አልጫ ዶሮ ቆንጆ ነው፣ እንደዚህ ይሰራል። ቆንጆ ነው እንደምታዩት። እኔ አሁን ወጡን አውጥቻለሁኝ። እንደዚህ ስሩ እናንተም። ዘንድሮ አልጫ ወጥ ነው የምበላው። ትንሽ ጨጓራችን ችግር ስላለበት ነው። አመሰግናለሁ።